أرست زينة كيتو بيرتودوكس توارو بيتا كريستيان قامي سينودوس يزومنا يميلا واجن اسمال كتو مغلجة تسدة يمرابار سياغر سبكة صفت بيت سراتنيوش بمنغس تيزت تاكالات وده صفت بيتون دايقبو مكل كالات شو تغلجة سلام تنايست اللين ودي ايتي ارت ميديا بيت سابو تشاتشن كا ايتي ارت ميديا يلتو زيناو تجي اللا تشوك عرب بيالو كا زيناو تشوك عبرية تشوك ويو سارا وندسنن عبرة تشوك ويو كا ايتوبيا ارتودوكس تو عدو بيتا كريستيان قوامي سينودوس يز امنا يمن لاواجن اسمال كتو مغلجة تسد يروساليم زودي تجمع ريالات ቅድስት ቤተ ክርስቲያናችን በተከሰተው ሃይማኖታዊ ቀኖናይና አስተዳደራዊ መዋቅሮችን በመጣስ መፈንቅለ ሲኖዶስ በማድረግ በህገወጥ መንገድ ኤጲስቆጶስነት ሲመት በሰጡትና በተሾሙ ግለሰቦች ላይ የቅዱስ ሲኖዶስ ምልዓተ ጉባኤ ጥር 18 ቀን 2015 ዓ.ም ቃለ ውግዘት ማስተላለፉ ይታወቃል። ይሁን እንጂ እነዚህ ህገወጥ ቡድኖች ከድርጊታቸው ሊታቀቡ ካለመቻላቸውም በላይ በመንግስት ኃይሎች በመታገዝ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምታስተዳድራቸውን መንበረ ጵጵስናዎችንና ቢሮዎችን በኃይል በመውረርና በመስበር ከፍተኛ ጥፋት እያደረጉ ከመሆኑም በላይ የአህጉረ ስብከት ስራ አስኪያጆችና ሰራተኞች ካህናትና ምዕመናንን በማሰርና በማንገላታት ላይ ይገኛል። መንግስትም ህግ ከማስከበር ይልቅ ለህገወጥ ቡድኖች ድጋፍ በመስጠት የቤተክርስቲያኒቱን ህግና መብት ሊያስከብር ስላልቻለ ሁሉም ማድረግ ወደሚቻለው አምላካችን በመማጸን ጸሎትና ምህላ ማድረጉ አስፈላጊ መሆኑን ቅዱስ ሲኖዶስ ተረድቷል። በመሆኑም ጾመነ ነዌን ምክንያት በማድረግ በመላው ዓለም የሚገኙ ህዝበ ክርስቲያን ጥቁር ልብስ ብቻ በመልበስ በጾምና በጸሎት ምህላ በመያዝ በቤተ ክርስቲያን አውደ ምህረት በመገኘት ወደ እግዚአብሔር ጾም ጸሎትና ምህላ እንድታቀርቡ ቅዱስ ሲኖዶስ ጥሪውን ያስተላልፋል። ጥቁር ልብስ የምንለብሰው በመከራ መጽናትን ለመግለጽ ነው። እንደሚታወቀው ጥቁር የውቀት ምልክት ነው። ተማሪዎች አውቀናል ሲሉ ጥቁር ልብስ ይለብሳሉ። እኛ ከውቀት በላይ የሆነውን አምላካችንን በመማጸን ከዚህም ማንም ሊያናውጸን እንደማይችል የምናረጋግጥበት ጥቁር የእውነት ምልክት ነው። ዳኞች እውነት እንፈርዳለን ሲሉ ጥቁር ልብስ ይለብሳሉ። እኛም መከራ የሚያሳቅቀን ሳይሆን ይበልጥ ልንጽናና ልንበረታታ የሚገባ መሆኑን ለዓለም ሕዝብ የምናሳይበት በመሆኑ ከጥር 29 እስከ የካቲት 1 ቀን 2015 ዓ.ም ለሶስት ቀናት በጾምና በጸሎት በአንድ ልብ ሆነን ወደ ፈጣሪያችን እንድንጮህ አደራ እንላለን ሲል ቅዱስ ሲኖዶስ አሳውቋል። ጾመነ ነዌንና የጥር 24ቱን የቅዱስ ሲኖዶስ መግለጫ አስመልክቶ ከቤተ ክርስቲያናችን የአንድነት ገዳም ህብረት መግለጫ ተሰጠ። ዲያቆን አቤኔዘር ምረቱ ዝርዝር አለው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የአንድነት ገዳም ህብረት መግለጫ በተጨነቁ ጊዜ ወደ እግዚአብሔር ጮሁ፣ በመከራቸው ማዳናቸው፣ ከጨለማና ከሞት ጥላ ወጣቸው፣ እስራታቸውንም ሰበረ እንዳለ ነብይ የእግዚአብሔር ቅዱስ ዳዊት በመዝሙር 106 ቁጥር 13 ላይ ለመንጋው እረኞችና ህዝበ ክርስቲያን በሙሉ ሰላምታችን ከያለንበት ቅዱሳን መካናት ይድረሳችሁ። በቤተ ክርስቲያንና በሀገራችን ላይ የመጣው ችግርና መከራ የመፍቻው ቁልፍ ሁለት ነገር ነው። ጾምና ጸሎት ሁለተኛው በሰማይትነት በክርስትና ሞት መሞት እንደሆነ በ1805 2015 ዓ.ም በላክንላችሁ መልእክት ገልጸናል። ይህ መልእክት ታዲያ ስላነበብነውና ስለሰማነው ሳይሆን ስንተገብረው ነው መፍትሄ የሚያመጣውም ተብሏል። በዚህም መሰረት ጥር 29 ቀን 2015 ዓ.ም ጾመነ ነዌ እንደሚጀምር ይታወቃል። ስለሆነም በዚህም መሰረት ጥር 29 ቀን 2015 ዓ.ም ጾመነ ነዌ ይጀምራል። ስለሆነም እግዚአብሔር የነነዌን ሰዎች ጾምና ጸሎት ሰምቶ ሊመጣ ካለው መከራ እንድታደጋቸው ሁሉ እኛንም ይታደገን ዘንድ ከታች የምንዘረዝራቸውን የጸሎትና የጾም መርሃ ግብር በሚገባ ታከናውኗቸው ዘንድ እኛ ገዳማውያንና ገዳማውያት በአምላከ ቅዱሳን ስም በጥብቅ አደራ እንላችኋለን ብለዋል። አንደኛ፣ ምንም እንኳን ጾመነ ነዌ ለሶስት ቀናት ከሰኞ እስከ ረቡዕ ቢሆንም ነገር ግን ከተለመደው የጾም ቀናት ጨምረን ወደ እግዚአብሔር መለመን ይኖርብናል። ስለሆነም ከሰኞ ጥር 29 እስከ አርብ የካቲት 3 2015 ዓ.ም ድረስ እንድንጾም፣ በበሽታ ምክንያት ካልሆነ በስተቀር ከሰኞ እስከ አርብ እስከ ቀኑ 9 ሰዓት እንድንጾም። ሶስተኛ፣ የምትችሉ ህዝበ ክርስቲያን በተለይ ካህናት፣ መነኮሳት፣ ሰባካያን ወንጌል በተለያዩ አገልግሎት የምትገኙና ሰንበት ተማሪዎች አርብን በአክፍሎት እንድንጾም፣
በየቀኑ ከሰኞ እስከ አርብ 41 ስግደት እንድንሰግድ የሻልን ከዚያ በላይ እንድንሰግድ የህብረትና የግል ጸሎት እንድናደርግ ከሰኞ ጥር 29 እስከ እሁድ የካቲት 05/2015 ዓመተ ምህረት ድረስ ከምሽቱ 12 ሰዓት ጀምሮ በአክሱም ጽዮን እንደሚደረገው ምህላ እንድናደርስ ጠዋት ቤተክርስቲያን በመገኘት በጸሎተ ኪዳን እንድንሳተፍ በእነዚህ ቀናት ምሽት ከሶስት ሰዓት ጀምሮ በየቤታችሁ ምስለ ፍቅር ወልዳ ስዕል ከፊታችሁ በማድረግ የቤተሰብ ጸሎት በሐዘንና በእንባ እንድታደርሱ እንድናደርስ የግል ጸሎታችሁን ከወትሮ በተሻለ እንድትጸልዩ በየቀኑ 3 ሰዓት 6 ሰዓት እና 9 ሰዓት በያላችሁበት አንድ ሰላም ለኪና አቡነ ዘበሰማያት እንድትጸልዩ እንድትደግሙ መምህራነ ቤተ ክርስቲያንና ሰባኪያነ ወንጌል ከሰርክ የምህላ ጸሎት በኋላ አጠር ላለ ጊዜ ለህዝበ ክርስቲያኑ በሃይማኖት ስለመጽናትና ስለሰማይትነት ትምህርት እንድትሰጡ በዚህም ቤተ ክርስቲያንን ከአጥፊዎች መጠበቅ ሃይማኖታዊ ግዴታው እንደሆነ የሚያስገነዝብ ትምህርት ማስተላለፍ ይገባል። እግዚአብሔር የኛን የደካሞቹን ጸሎት ተቀብሎ ምህረቱን ልኮ ሃይማኖታችንን ያጽናልን ሀገራችንንም ይጠብቅልን ዘንድ የርሱ ቸርነት የእመቤታችን ቅድስት ድንግል ማርያም አማላጅነት የቅዱሳን ሁሉ ጸሎትና ተራዳይነት አይለየን ለዘላለሙ አሜን። ማጠቃለያ ለቅዱስ ፓትርያርካችንና ለብፁዓን አበው ሊቃነ ጳጳሳት ይህን የጾምና ጸሎት ቀናት ማወጅ የቅዱስ ሲኖዶስ ድርሻ መሆኑን እንገነዘባለን። ነገር ግን ጉዳዩ አሳዛኝ አስለቃሽና በቅዱሳን አባቶቻችን አስተምህሮና ህይወት ስንመለከተው አእምሮ የሚያስጨንቅ ስለሆነብን ነው። ስለሆነም ቅዱስ አባታችንና ብፁዓን አበው ሊቃነ ጳጳሳት ስለ ድፍረታችን ትልቅ ይቅርታ እንድታደርጉልን እንጠይቃለን። ይሁንታ ሰጣችሁትም ህዝበ ክርስቲያኑ በትጋት እንድንፈጽም በአባትነታችሁ ምሩን። እባካችሁ አባቶቻችን እኛ ደካሞችና ሊና ታናሽ ልጆቻችሁ የምንለው ቢኖር ይህ ሁሉ ፈተና እየመጣ ያለው ምቾት የወለደው ጾም ጸሎትን ቅድስናን ችላ ከማለት የተነሳ መሆኑን ተገንዝባችሁ አሁን በያዛችሁት መንገድ የቤተ ክርስቲያኒቱን ልጆች ሁላችንንም ለጾም ለጸሎት ለተቀደሰው ተግባር እንድታተጉን እንጠይቃለንም ብለዋል። ለመላው ህዝበ ክርስቲያን ደግሞ ወደ ቤተ ክርስቲያን ስትሄዱ በተቻለ መጠን ክርስቲያናዊ ያለባበስ ይለበስ። የመንግስት ሰራተኞች ከስራ እንደወጣችሁ ነጋዴዎች እና ሌሎች ሰራተኞች ከ11 ሰዓት በኋላ ስራችሁን በማቆም ወደ አቅራቢያችሁ ቤተ ክርስቲያን በመሄድ ከምሽቱ 12 ሰዓት በሚጀምረው የምህላ ጸሎት እንድትሳተፉ ስራ ቤተ ክርስቲያንና ሀገር ሲኖር ነውና ቤት ከሚጠብቅ ሰውጭ በምህላው ህፃን አዋቂ ሳትሉ በቤተ ክርስቲያን ተገኙ። ችግሩ የሚፈታው በጾምና በጸሎት ነው ሲሉ አባቶቻችን ገዳማውያን መልእክት አስተላልፈዋል። የምዕራብ አርሲ ሀገረ ስብከት ጽፈት ቤት ሰራተኞች በመንግስት የጸጥታ አካል ወደ ጽፈት ቤቱ እንዳይገቡ መከልከላቸው ተገለጸ። ተጨማሪ ያለን። በሻሸመኔ ከተማ የሚገኘው የምዕራብ አርሲ ሀገረ ስብከት ጽፈት ቤት ሰራተኞች በመንግስት የጸጥታ አካላት ወደ ጽፈት ቤት እንዳይገቡ መከልከላቸው ተገለጸ። ለዚህ ምክንያቱ ደግሞ ህገወጡን ቡድን ተቀበሉ የሚል እንደሆነ ያገኘነው መረጃ ያመለክታል። በተያያዘ ዜና በበደሌ ወረዳ ማዕከል የማህበረ ቅዱሳን ስራ አስፈጻሚ ኮሚቴ አባልና ሰባኪ ወንጌል መንፈሳዊ መጽሐፍትን በኦሮምኛ ቋንቋ በመተርጎምና በመጻፍ የሚታወቀው ትጉ አገልጋይ ዲያቆን ዳኜ ዘረፈና የቡኖ በደሌ ሀገረ ስብከት አደራጅ ኮሚቴ ምክትል ሰብሳቢ ወንድም ቢሊሊን ዘነበ በትላንትናው ዕለት ጥር 25 2015 ታስሯል። ወንድም ቢሊሊን ከሁለት ቀናት በፊት ታስሮ የተፈታ ሲሆን በድጋሚ ማስረውታል። የምዕራብ አርሲ ሀገረ ስብከት ዋና ጸሐፊ ሊቀ ልሳናት ቀሲስ ወንደሰን ጥላውን እንዲሁም የህዝብ ግንኙነት ኃላፊ መምህር ሰለሞን ዘገየም በድጋሚ መታሰራቸው ተሰምቷል። በሀገረ ስብከቱ ርዕሰ ከተማ ሻሸመኔ በደብረ ስብሐት ቅዱስ ሚካኤል ቤተ ክርስቲያን በትላንትናው ዕለት የቅዱስ ሲኖዶስ ውሳኔ በመደገፍ ምዕመናንም ድጋፋቸውን አሰምተዋል። በኦሮምኛ ቋንቋ በተለያዩ ቦታዎች ላይ በተለይም በገጠሪቷ ቤተ ክርስቲያን በማገልገል የሚታወቁት መምህር አብይ መኮንንም መታሰራቸው ተሰምቷል። የተሰጣቸው ምክንያትም በህገ ወጥ የተሾሙትን አትቀበሉ ብልሃል የሚል መሆኑን ያገኘነው መረጃ ያመለክታል። ዘገባው የማህበረ ቅዱሳን ነው። የባህር ዳር ሀገረ ስብከት ሰንበት ትምህርት ቤት አንድነት መግለጫ ሰጠ። ዲያቆን አቤኔዘር ምረቱ ዝርዝር አለው። የባህር ዳር ሀገረ ስብከት ስር የሚገኙ የሰንበት ትምህርት ቤት ስራ አመራር ጋር በወቅታዊ ጉዳይ ውይይት በማድረግ የተሰጠ የአቋም መግለጫ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በረጅሙ ጉዞዋ በአያሌ ሊቃውንቶቿ በቃልም በመጻሕፍም እያስተማረች በተለያዩ ጊዜያት የተነሱ መናፍቃንና ሐሰተኛ መምህራንን በእውነተኛ አስተምሮ እየረታች በሃይማኖት ትምህርት ጸንታ ስርዓተ አበውንና ትውፊቷን አስጠብቃ በጥንታዊነቷና በአኩሪ ቅርሶቿ ለዓለሙ ሁሉ ምስክርና ተጠያቂ በመሆን ወንጌለ መንግስቱን እያወጀች ትገኛለች። ፈተና ተለይቷት የማያውቀው ኦርቶዶክሳዊት ቤተ ክርስቲያን እኛ ዘመን የደረሰችው ዶግማዋን ለመበረዝ
سرعتو اللما فالس تاريكو اللما تأييم يتنسوتن منافقان في تلافيت يتكراكرتشن نا اي رتاج بلوين كهاديس مستيرا هايمانوتن كتاريك اندهوم سرعتن ناتو فيتن ياسمامو يمنافقان ناف بميازجو لك اونتو جانو ونبرزر قطع تتاكي لك اونتن بمافرات كنسو منج يتغنيون نسو هنجيلا قويتالنا اللج فتناون تقوكو ما تدراشن نتوان كهاجر الفا بملو عالم بماسفافات لجو جوان بتمر تهايمانوتن نا بسنا مقبار كوت كوتا تتاكي تولد بمافراتو ارقد سفي منا اي تجاوتكم تغنيال لج فتنا يما الليات النات بيتا كريستياناتشن بينيا زمنم ببركاتا فتناوش تكبات الجنيال لج يليكونم كفتناوش كلو يباسو يسمونو لأيالي زمنات تطبقو ينورا سينودو ساوي عندنات اللما اداكم بهيدتم بيتا كريستيان اللما كفافل يتدرغ يادا جنيا سيرا آكالي هونو ايك انوناوي سميتا ايبسكوبوسات اطبق اننك او مالنن بلوال عندنيا የቅዱስ ሲኖዶስ መላተ ጉባኤ እነዚህን ህገወጥ ግለሰቦችን አስመልክቶ በዝርዝር ያሳለፋቸውን 12 የውሳኔ ነጥቦች ተቀብለን ለተግባራዊነቱ እንደ ቤተክርስቲያን ልጅነታችን የበኩላችንን ለማድረግ ቃል እንገባለን ብለዋል። ሁለተኛ ቅዱስ ሲኖዶስ ቀኖና ቤተክርስቲያንን በመጣስ በህገወጥ መልኩ ኤጲስቆጶሳትን የሾሙ እንዲሁም የተሾሙትን 25 ኤጲስቆጶሳትን ጨምሮ ህገወጥ ቤተክርስቲያንን መሰረት አድርጎ የቤተክርስቲያን ክብርና ልዕልናን ለማስጠበቅ የወሰነውን ውሳኔ በአክብሮት እንቀበላለን ብለዋል። ሶስተኛ የቤተክርስቲያናችንን ደህንነት ከመጠበቅ በተጨማሪ ለህገወጥ አድራጎት ልዩ ልዩ ድጋፍ የሚያደርጉ ተግባራትና ግለሰቦች አስፈላጊውን ክትትል በማድረግ ረገድ የመከላከያ ተግባራን እንደ ሰንበት ትምህርት ቤት እንድንወጣ በቅዱስ ሲኖዶስ የተሰጠውን ውሳኔ በቆርጠኝነት እንተገብራለን ብለዋል። አራተኛ መንግስት በአባቶቻችን ላይ የማገትና የማፈን ተግባር እየፈጸመ መሆኑን በተለያዩ ቦታዎች ይደርሱናል በመሆኑ አባቶቻችን ላይ ለሚደርስ እንግልትና ለሚደርስ ማዋከብ የማንታገሰው ቀይ መስመራችን መሆኑን በጥብቅና አስገነዝባለንም ብለዋል። በመጨረሻ የቅዱስ ሲኖዶስ መላተ ጉባኤ ያሳለፈውን ውሳኔ ምን ደግፍና ተግባራዊ እንዲሆን ሁሉም የሰንበት ትምህርት ቤት ወጣቶች ሁሉም የልጅነት ግዴታችንን ለመወጣት ቃል እንገባለን ሲሉ ተናግረዋል ሲል የአዲስ አበባ ሀገረ ስብከት ዘግቧል። የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን በግዕዝና በአማርኛ ቋንቋ የተጻፉ መጻሕፍትን ወደ ኦሮምኛ ቋንቋ ተተርጉሞ እንዲገለገሉበት ማድረጉ ተገለጸ። ተጨማሪ ያለን በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን በልጆቿ የተዘጋጀ ከግዕዝና ከአማርኛ ቋንቋ የተተረጎሙ መጻሕፍትን በከፊል ለመዘርዘር ሞክራለን። ቤተክርስቲያናችን በቋንቋ መገልገልን ከልክላ አታውቅም እያገለገለችም ትገኛለች ያለ ስሟ ለሚያጠፉ አላዋቂዎች ምስክር ይሆን ዘንድ ጥቂቱን ለመዘርዘር ሞክራለን። ውዳሴ ማርያም፣ ገለታ ማርያም፣ አምዳ ሃይማኖት፣ ኡቱባ መንታ፣ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን፣ ሴና መነክርስቲያን ኦርቶዶክስ ተዋህዶ ኢትዮጵያ፣ ፍኖተ ቅዱሳን፣ ዳንዲ ቁልቁሎታ፣ ክርስቶስ ኢየሱስ ማን ነው፣ ክርስቶስ ኢየሱስ ኤኙዳ፣ ወላዲተ አምላክ በመጽሐፍ ቅዱስ፣ ዴሱን ዋቃ ኪታበ ቁልቁሉን፣ ነገረ ቅዱሳን፣ ዱቢ ቁልቁሎታ፣ ውዳሴ አምላክ፣ ገለታ ዋቃ ፍኖተ አሚን ቁጥር 1 እና ቁጥር 2 ዳንዲ አመንታ ለኮፍሰ ተኮፍ ለኮፍሰ ለማ ነገር ሃይማኖት ዱቢ አመንታ የቤተ ክርስቲያን ታሪክ በአለም መድረክ ሴና መና ክርስቲያና ሰደርካ አዱኛት ስራተ ቤተ ክርስቲያን ስርና መና ክርስቲያና መንፈሳዊ አገልግሎት ስብከትና ሐዋርያዊነት ተጃጅላ ፉራ ለለባፊ ዱካቡማ የመጽሐፍ ቅዱስ መዝገበ ቃላት ገልሜ ጀቾተ ኪታበ ቁልቁሉ ቃል ኪዳን በነገረ ድህነት ዋዳ ዱቢፊ ፈይና ከይሰት ጸሎትና የጸሎት ስርዓት ከደናፊ ሲርና ከደና ክብረ ቅዱሳን ከበጃ ቁልቁሎታ ክብረ ታቦት ከበጃ ታቦታ መንፈሳዊዮት አደምሳ ጅሬኛ አፉራ የምስጋና ይሆት ጅሬኛ ገለታ ቀቡ ሰይፈ ስላሴ ሰይፊ ስላሴ የመጽሐፍ ቅዱስ ጥናት መግቢያ ሴናፊ ሴንሳ ቋና ኪታበ ቁልቁሉ ሃይማኖት ለልጆች አመንታ ኢጆሌፍ ድርሳኔ ሚካኤል ድርሳኔ ሚካኤል መጽሐፈ ቅዳሴ ኪታባ ቅዳሴ አምዳ ሃይማኖት ነገረ ቅዱሳን ቁጥር 1 እና 2 ተአምረ ማርያም ድርሳነ ሚካኤል ኪታባ ስንክሳር ወይንም መጽሐፈ ስንክሳር መጽሐፈ ቅዳሴ ኪታባ ቅዳሴ መጽሐፍትን ባለማወቅ ተስታላችሁ ቃላዋዲ ጀቻ ለብሲ ህማማት ሉኩቢ ግንግልቻ ተግባራዊ ክርስትና እንዲሁም የብራናት እነዚህን የመሳሰሉ መጽሐፍቶችን ከግዕዝ ከአማርኛ ተተርጉመው በኦሮምኛ ቋንቋ ለመመናን እየደረሱ ይገኛሉ። በዋናነት ደግሞ መጽሐፍ ቅዱስን የ66ቱን ትርጉም አገልግሎት እየሰጠ ሲሆን 81ዱ ደግሞ እየተዘጋጀ ይገኛል ሲል የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን መገናኛ ብዙሃን ዘግቧል። የልሳና አቦ መንፈሳዊ የጉዞ ማህበራት ህብረት መግለጫ ሰጡ። እንደሚከተለው ይቀርባል። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን።
የልሳናበው መንፈሳዊ የጉዞ ማህበራት ህብረት የተሰጠ ጋዜጣዊ መግለጫ በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ህግና ስርዓትን ጠብቀው መንፈሳዊ ጉዞ የሚያዘጋጁ የልሳናበው ማህበራት ህብረት ከጠቅላይ ቤተ ክህነት የገዳማት መምሪያ ውቅና ማግኘቱንና በወቅታዊ የቤተክርስቲያን ሁኔታ ላይ የተሰጠ መግለጫ የቱሪዝም አይነቶች ከሚባሉት መካከል ወደ መንፈሳዊ ስፍራዎች የሚደረጉ ጉዞዎች አንዱ ነው። ከቅርብ ጊዜ ወዲህ በኢትዮጵያ በሁሉም አካባቢዎች በሚባል ደረጃ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን አማኞች በተለያዩ ዓመታዊ ክብረ በዓላት፣ ወርሃዊ በዓላት እና የሰንበት ዕለታት ቀናት ወደ ተለያዩ ገዳማትና አድባራት መንፈሳዊ ጉዞዎችን በማድረግ ላይ ናቸው። በተለይም መንፈሳዊ ጉዞ ሲደረጉ ለቤተክርስቲያንም ሆነ ለመንግስትም በተደጋጋሚ ከሚቀርቡ ጥያቄዎች መካከል አንዱ አጓጓዥ ማህበራት ህጋዊነት ነበር። ከዚህ በፊት በእርግጥ የተወሰኑ ማህበራት ስርዓት ባለው መንገድ ለምእመናን አገልግሎት ቢሰጡም አብዛኞቹ የጉዞ ማህበራት ግን ህገወጥ በሆነ መንገድ ሰዎችን በማጓጓዝ የተለያዩ ችግሮች ይስተዋሉ ነበር። ላብነትም ያክል የተለያዩ ማህበራት በቡድንም ሆነ በተናጠል በወረቀትና በተለያዩ የብዙሃን መገናኛ ዘዴዎችን በመጠቀም ቅስቀሳ በማድረግ ህዝበ ክርስቲያኑን ሰብስበው ወደ ተለያዩ ገዳማትና አድባራት መንፈሳዊ ጉዞዎችን እያዘጋጁ ከሰበሰቡ በኋላ መንፈሳዊ ጉዞ ብለው መንፈሳዊነትን ያልተላበሰና የመንፈሳዊነት ይዘቱን የለቀቀ እንዲሁም ህዝበ ክርስቲያኑን ከቅዱሳን ገዳማት በረከትን አግኝቶ ችግሩን አስወግዶ እንባው ታብሶለት ሊመለስ አስቦ የተጓዘውን ህዝበ ክርስቲያን አስለቅሰው በብዙ አሳዝነው የሚመልሱ ማህበራትም ሆኑ ግለሰቦች በመብዛታቸው ይህንን ህገወጥ ድርጊት ለመከላከልና ወደ ህጋዊ ማዕቀፍ በማምጣት ጠያቂነትና ተጠያቂነት ያለው ህብረት ለመፍጠር ታስቦ የተቋቋመ የህብረት ማህበር ነው። መንፈሳዊ ጉዞውን የሚያዘጋጁት ምንም አይነት አድራሻና መገኛ ሳይኖራቸው በስልክ ብቻ ወረቀት ለጥፈው ህዝበ ክርስቲያኑን ገንዘብ ከተቀበሉ በኋላ የተባለው ገዳም ሳያደርሱ ስልካቸውን በማጥፋት የሚጠፉና ህዝበ ምእመኑን የሚያስለቅሱ በመኖራቸው እነዚህን ህገወጥ አጓጓዥና ዘራፊ ሌቦችንም ለማስቆም ነው። ሶስት የጉዞ ስርዓት አልባ በመሆኑ የአማንያን ሳይቀር ጉዞ አዘጋጆች ሆነው በመገኘታቸው አብዛኞቹ አጓጓዦች የሚያተርፉት ብር እንጂ የሚያተርፉት ነፍስ ለነሱ ምንም መንፈሳዊነት ያልተላበሰ መሆን ተርፋቸውን የሚያሰሉት በተጓዘው የመኪና ብዛት እንጂ በረከትና እውቀት ባገኘው ህዝብ አለመሆን ይህንንም ግንዛቤ ውስጥ አስገብተው እውነተኛ መንፈሳዊ ጉዞ አጓጓዥ የጉዞ ማህበራት ለማበረታታት ልሳን አበው መንፈሳዊ የጉዞ ማህበራት ህብረት ተቋቁሟል። አራት መንፈሳዊ ጉዞ ማለት በድካም ውስጥ የሚገኝ መንፈሳዊ ጸጋ ማለት ነው። ቦታው በእግዚአብሔር መንፈስ ቅዱስ ጥበቃ የታጠረ የበረከት ቦታ ነውና በዘመናችን እየተደረጉ ያሉ መንፈሳዊ ጉዞዎች ግን አላማቸው ያልታወቀና ለምን ጉዞ እንደሚያደርጉ ቢጠየቁ የሚጓዙት ተጓዥ ምእመናንና ምእመናት ራሱ ከየትኛው የጉዞ ማህበራት ጋር እየተጓዙ እንደሆነ መጠየቅ የማይችሉ መሆናቸውና ቢጠየቁ መልስ የሌላቸው የስሜት ተጓዦች መሆናቸው ህገወጥ ጉዞዎች እንዲስፋፉ መንገድ ጠራጊ መሆናቸው ነው። አምስት ብዙዎች ጉዞዎች በስመ ጉዞ እየሄዱ ምእመናን ከሃይማኖት መስመር እያስወጡ ነው። አውደ ምሕረቱን ሲከለከሉ ተሐድሶዎች በጉዞ ምክንያት ህዝቡን እያታለሉ በጉዞ ሰዓት መኪና ውስጥ የሚሰጡ ትምህርቶች፣ የሚዘመሩ መዝሙሮችም መሰረታዊ የሆነ የዶግማና የቀኖና ችግር ያለባቸው መሆናቸው ትልቁ የጉዞ አጓጓዦች ችግር መሆኑ ይህንን ችግር ለመቅረፍ የማህበራት ህብረቱ አስፈላጊ መሆኑ ታምኖበት ነው። ስድስት ችግሩን ብንዘረዝረው የሚያልቅ አይደለም። የችግሮቹ አይነት እንደ ጉዞ ማህበራቱ ብዛትና አይነት እንደሚመሯቸው ግለሰቦች ጭምር ይለያያል፣ ይሰፋል፣ ይረቃል። መፍትሄው ታዲያ ምን ይሁን? ጉዞ እናዘጋጃለን የሚሉ ጉዞ አዘጋጆችን ሰብስበን ህዳር 8 ቀን 2015 ዓ.ም በኢትዮጵያ ሆቴል አጠቃላይ ስብሰባ በማድረግ ጉዞ የሚያዘጋጁ ማህበራት በሙሉ ህጋዊ እንዲሆኑ ማድረግ አስፈላጊ ሆኖ በመገኘቱ ጠቅላይ ቤተ ክህነቱ እነዚህን ማህበራት ህጋዊ ሆነው መስመር የሚገቡበትን የስራ አሰራር መከተል ግልጽ የሆነ የረጅም የአጭር ጊዜ እቅዳቸውን አውጥተን ወደ ጠቅላይ ቤተ ክህነት የገዳማት አስተዳደር መምሪያ በመሄድ ሁሉም ማህበራት ባቀረቡት መተዳደሪያ ህገ ደንብ ላይ ግምገማና ቁጥጥር በማድረግ ለጠቅላይ ቤተ ክህነት ገዳማት መምሪያ በማቅረብ የልሳን አበው ማህበራት ህብረት የሚተዳደርበትን 26 አንቀጽ ህገ ደንብ በማቅረብ በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን በጠቅላይ ቤተ ክህነት የገዳማት መምሪያ ጠቅላይ ቤተ ክህነቱን 31 የልሳን አበው ማህበራት ህብረት ፈቃድ ታህሳስ 5 ቀን 2015 በቁጥር ገአመ ህዝባር 209 የእውቅና ፈቃድ አግኝተናል። የልሳን አበው መንፈሳዊ የጉዞ ማህበራት ህብረት አባሎች አንደኛ ማህበረ ሙሴ መንፈሳዊ የጉዞ ማህበር፣ ሁለተኛ ማህበረ ዮዳሄ መንፈሳዊ የጉዞና በጎ አድራጎት ማህበር፣ ሶስተኛ
ماهبر غدولياس منفساو يغزو ماهبر اراتنيا ماهبر كيدان امرت منفساو يغزو ماهبر امستنيا ماهبر صارقان منفساو غزونا بغو ادراغوت ماهبر سدستنيا ماهبر غشن زميكائيل منفساو يغزو ماهبر سباتنيا ماهبر تكلايمانوت منفساو يغزو ماهبر سمنتنيا ماهبر بيتسناي منفساو يغزو ماهبر زترنيا ماهبر يكادساري منفساو يغزو ماهبر أسرنيا ماهبر دبر روحا منفساو يغزو ماهبر اسراندنيا ماهبر هينون بغو ادراغوتنا منفساو يغزو ماهبر 12نيا ماهبر روحبوت منفساو يغزو ماهبر 13نيا ماهبر صادقان منفساو يغزو ماهبر 14نيا ماهبر بيت قدس تارسيما منفساو يغزو ماهبر 15نيا ماهبر قدس ياريد منفساو يغزو ماهبر 16نيا ماهبر بيت غودولياس منفساو يغزو ماهبر 17نيا ماهبر سولاماتيس منفساو يغزو ماهبر 18نيا ماهبر قدس تارسيما منفساو يغزو ماهبر 9نيا ماهبر زصات منفساو يغزو ماهبر 20نيا ماهبر صيون ولاليبلا منفساو يغزو ماهبر 21نيا ماهبر اونولوت منفساو يغزو ماهبر 22نيا ماهبر فيليپوس منفساو يغزو ماهبر 23نيا ماهبر يسيك منفساو يغزو ماهبر 24نيا ماهبر غشن منفساو يغزو ماهبر 25نيا ماهبر قدوس يوحنس منفساو يغزو ماهبر 26 ماهبر سادور منفساو يغزو ماهبر 27 ماهبر قنيل منفساو يغزو ماهبر 28 ماهبر قرقوس ويجلوتا منفساو يغزو ماهبر 29 ماهبر ناتاني منفساو يغزو ماهبر 30 ماهبر ايوسياس منفساو يغزو ماهبر 31نيا بيتا جورجيس منفساو يغزو ماهبر ناتشو بزيهم مسرت ها لإثيوبيا أرثوذكس تهادو من التكتايوش بمولو اسكزاريو اك اندرس غزو نازغوا غزال لنيالو سياغوا غزواتشونا يتلياي شجر لدرس باتشو بمولو بمهابراتو هبرتسم يكرتا يتيكن كزيبو هالا لتت اياكن نتيامة چنزند ببيتا كريستيانو احقاو يفكار باغنيو مهابرات وده قدامات يمي درغو غزواتشن يادر غزند بمهابراتو سمن تيكال يمهابراتو هبرت لمي منانو لماستواوك يردان زند يفتاتشن هود سامينش كوكيل لشناس أركان مريم يبركة تونو من فصاي جزوج يازجع جبمونو بنزيه جزوك أناتوج كما هبراتو هبرت جار فجزو بركة كبلزن بما هبروسمت الرياضين الناس تلا الفعل لا بهجوت منجد لمين كساك اسم هبرات بمولو بهجوت جزوا جواج ما هبراتن كهجوت أسرع رتشو تقطبو بيتا كريستياني متجيكون مسفر تعمالتو لا تتأيّج إن تيام تجزنت وده ما هبراتو هبرت بمتاقف هجاوي هنون ديسرو يالن كذي بفيت يدرجوا ينبرو جزوج هجوات أسرار نداكتن ملك تاجن الناس تلا الفل همروها لمن ملك تاجو يمنجز تقاماتنا يسات تاكلات لبركات تزوج يسردل كم يفترو زرفوش مكاكل عنده توريزم مهنو يتوكل بتلايم يتوريزم عينوش كم يبالو تاندو وده من فصاوي سفرات يمي درجو جزوج تلقو نرشيزا كذي بمن نسات بيتو بيوست يهاجروست يتوريزم لما صدق لالفو تامتات ما هبرو تاجن أين تاني درشان براشو بمهونم ماهبروتشاتين هجاوي بهنا منجد باندنيا درجات لسانابو منفساو يغزو ماهبرات هبرت تبلو كإثيوبيا أرثوذكس توارو بيتا كريستيان فكار وسدو بمنكساكس لا يميجن بمهونو يمي ملك تاتشو يمنجس تاسوس أمي أكلاتنا يزات تاتا قامات هو كان ناندين وراتشون تيجالد كذي بيتا جمارين سمونون كانوناوين كوانتشو بإثيوبيا أرثوذكس توارو بيتا كريستياناتين أستمرونا سرات بفنجد أونيتا የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን አንድነትን አደጋ ላይ በሚጥል መልኩ ያደረጉት ንግግሮች ሹመት ማህበራችን የልሳናበው መንፈሳዊ ጉዞ ማህበራት ህብረት የማይቀበለው ሲሆን ይህንን አስመልክቶ ጥር 18 እና ጥር 24 2015 ዓ.ም ቅዱስ ሲኖዶስ የወሰነውን ውሳኔ ሙሉ ለሙሉ እንደግፋለን። በመሆኑም ቅዱስ ሲኖዶስ በወሰነው መሰረት ለቅድስት ቤተክርስቲያናችን ህልውና ስንል በድርሻችን የሚጠበቅብንን እንደ ቤተክርስቲያን ልጅነታችን ለመወጣት ዝግጁ መሆናችንን እናረጋግጣለን። የቤተ ክርስቲያን አምላክ ቅድስት ቤተ ክርስቲያናችንን ብሎም ሀገራችን ኢትዮጵያን በሰላም ይጠብቅልን። ልሳናበው መንፈሳዊ የጉዞ ማህበራት ህብረት ጥር 26 ቀን 2015 ዓመተ ምህረት አዲስ አበባ ኢትዮጵያ። የለቱ ዜናዎቻችን እነዚህ ይመስሉ ነበር። ከዜናዎቹ ጋር ብሬች የቆየው ሳራው እንደሰነኝ የኢቲአርት ሚዲያ ዝግጅቶችን ከዩቲዩብ አሻገር በፌስቡክ በዋትስአፕ በኢንስታግራም በቲክቶክ እንዲሁም በቴሌግራም ኢቲአርት ሚዲያ በሚል ሲያየሚያገኙናል። ከቀሪ መርሃ ግብሮቻችን ጋር አብራችሁን ቆዩ። ሰላም።